كسوغار علي نور ايال كوني
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ለባህል፣ ለሃይማኖት፣ ለቋንቋችን እንዲሁም የራሳችን ፊደል ተከብሮ ለትውልድ ትውልድ እንዲተላለፍ ትልቅ አስተዋጽኦን በህይወት መስዋዕትነት ላቆዩልን ለአባቶቻችን ለአያቶቻችን ትልቅ ክብር አለን። 128ኛውን የአደዋ ድል በዓልን ዛሬ በፋና ላምሮት ሀገርኛ በሆኑ ሙዚቃዎችም ጭምር ተወዳዳሪዎቻችን ወደ እናንተ ያደረሱ አብረን ቆይታ የምናደርግ ነው የሚሆነው። ተወዳዳሪዎቻችን ቀደም ሲል በኤልኤም 1 የተወከለችው ራሄል ተሬሳና እንዲሁም ደግሞ በኤልኤም 2 የተወከለው ሄኖክ ብርሃኑ ወደ አቀረቡት ስራ ከመሄዳችን በፊት ወደ ዳኞቻችን እንሄዳለን። እንኳን አደረሳችሁ በድጋሚ ዳኞቻችን። በጣም አምሮባችኋል። አንቺም አምሮብሻል። አመሰግናለሁ። ወደ ተወዳዳሪዎቻችን አስተያየትና ነጥብ ከማለፋችን በፊት ዳኛ በሌነንም ብሩክንም ወክሎ የግጥምና ዜማ ደራሲ እንዲሁም ድምጻዊ አቤል ሙልጌታ ያው አደዋን በተመለከተ ሀገራችንን ጨምሮ በአለማችን ላይ ያሉ የተለያዩ ጸሐፍት በመጽሐፍ በግጥም በተለያየ አይነት መልክ አደዋን ገልጸዋል። ከዛ መካከል ደግሞ እኔ በይበልጥ በጣም የማይረሳኝ እሳቱ ያበባ በሚለው መጽሐፍ ውስጥ የጋሽ ጸጋዬ ገብረ መድህን ዋ ያቺ አደዋ የሚለው ግጥም ሁሌም አይምሮዬ ውስጥ አለና እንደ ግጥምና ዜማ ደራሲነቱ ደግሞ አደዋን በተመለከተ አንድ ግጥም አዘጋጅቻለሁ ለፋና ላምሮት ተመልካቾች ወዳጆች ብሏልና አቤል እባክህ ወዳንተ መሰግናለሁ። እንደው ትልቅ በዓል ነው በዓሉ ያን በተመለከተ እዚሁ ጫርጫር ያደረግን ታሪክ ስለሆነ እስኪ እንዘክር በሚል ነው ዳኞችን ወክዬ አቀርባለሁ። አጭር ቢሆን ኢትዮጵያዊነት ህብር፣ ኢትዮጵያዊነት ፍቅር፣ የጥቁር ህዝብ ኩራት፣ የአንድነት ማዕድ እራት፣ የሀገር መውደድ ዳር ድንበር፣ የአባቶች ገድል ዝክር፣ የጀግንነት ጥግ ወሰን፣ የቁጡ አንበሳ አደን፣ አድዋ የኛ የሁላችን ታሪክ፣ የኢትዮጵያዊነት ልክ።
أجيك بتأمل نامس هجران لنا بيلني أو بيا بيتاشو هلا شو تعمل كاتو تشاتشن دعمو أدوان ديت يذكراتشنو ديت ياسل لفاتشنو كفانا لامروس كارسلون أشو دعمو أجيك بتأمل نامس هجران لنا كده مثلنجري يا لاتون يا فانا لامروس ودراتشنن ياس جمر تشلن بقلي ما ديت وكلاش راهيل تريسا يا كبر دكتور قشط لون قصصن يتو بيت سنون لكن ده بهراوي مزمور جمر يمنو قطرون سراق ربالنا لش سوان تكتلو دعمو هينو كبرهانو بقلي مهلت توكلو يا تدروس تادسن دنا سنبت بييت سنيون سرا اقربوال ياو يا راهيل هاجراوي بيهونم يتيدروسم دمو تلق حسابن يا زلو عنداندي اصدق بيي بازلا تنطلطرا قرتش يبالال ادل لا سول جي ولتان نولنا بميجبان لك كال تكفللن لمن ولتا ولالو لن نتوالننا اندا زاينت حسابن يازو سرا نو يزي متاو جي قطام نامسغنالن ملكام ادل يهونلاچو بيي بيتاچو يالاچو تملكاچوچاچن دمو بسمان لتاولت لا يالتغدبي سي ميس دمص مستت تشلالاچو ودانيوچو نطب ناستيت نالفالن እሺ ሄኖክ እና ራሂል ወደ እናንተ አስተያየት ከሜዲ በፊት በቅድሚያ ለመላው ኢትዮጵያ ህዝብ እንዲሁም ለዓለም ላይ ላሉ ለጥቁር ህዝቦች በሙሉ ዘላለማዊ ለሆነው የድል በዓላችን እንኳን አደረሳችሁ ማለት ፈልጋለሁ። አቤሎ ግን ግጥም ብቻ ነው ያቀረበውና ለምን ከነዜማውን ሰማውም ኢምፕሮቫይዝ ኢምፕሮቫይዝ አይደለም ድንገት እንደፍጠርበት ዜማ ምንም ችግር የለም ይመስለኛል ይፈልጋል ሳስበው እንዲሚባል ይመስለኛል ኢትዮጵያዊነት ብር ኢትዮጵያዊነት ፍቅር የጥቁር ህዝብ ኩራት ያንድነት ማዕድናት ያገር መውደድ ዳር ድንበር አባቶች ገድል ዝክር የጀግንነት ጥጎሰን የቁጣን በሳደን አድዋ የኛ የሁላችን ታሪክ የኢትዮጵያዊነት ልክ አድዋ ምን ይመስላል እንዲ ነበር ማለቀኔዎች ይመስለኛል ወቅቷን መጀመሪያም እንዲ ነበር ማዜም ይነበረ ሙሉ ግጥሙ እንግዲህ ድንገት ያልኩኝ አመት ብንሰማው ይመስለኛል ሙሉ ግጥሙ አልቆለት ከነዘይማው ተሰርቶ የዛሬ አመት ብንሰማው ምክንያቱም ጥቂት ነገር ነው የቀረው አይደል አቢሎ እናመሰግናለን ታንክ ዩ በጣም እሺ ወደ ዳኝነታችን ስንመለስ አቆምናችሁ ይቅርታ እንዳገባባችሁ ከራሄል ጀምር ራሄል እንግዲህ እጅግ በጣም ድንቅ ምርጫ ነው የመረጥሽው መምረጥ ብቻ ሳይሆን እጅግ በጣም ቆንጆ አቀራረብ ነው ያቀረብሽው ሙዚቃውን ከዚህ ፊት በጣም በተደጋጋሚ ብዙ ትንታኔ ተሰጠንበት እንዳልደግም ይሁንና ከሬንጅ አንጻር አሁን የድምጽ መጠነ ስፋት ምን ለውን በጣም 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 ትልቅ ኳሊቲሽን ያሳየሽበት ምርጫ ነው ከታችም ወደ ላይም በጣም ሰፊ ሬንጅ አለው የዜማ ቅርጾቹ የዜማ አካሄዶቹ እጅግ በጣም የሚፈትኑ አዚያዚያሙ በጣም ዲቴይል ያለው የዜማ አይነት ነው ትንፋሽ ፍሬዚንግ በጣም ጥሩ ነበር አንድ የዜማ ሀረክ ተጀምሮ እስከሚጨርስ ድረስ የምትጀበት አካሄድ መጣኔው በጣም ቆንጆ ነበር በተለይ ደግሞ በጣም ይወደድኩልሽ ነገር ወደ ላይ ያሉ የዜማ ክፍሎች ላይ ብዙ ድምጻውያን ሲዘፍኑት በጣም በጉልበትና በትግል ይሆንና የውበት ማነስ ይፈጥራልና አንቺ የላኛዎቹን ዜማዎች ያስተማምሽበት መንገድ ጫውትሽበት መንገድ እጅግ በጣም ቆንጆ ነው ድምጽሽን ማኔጅ አደረክሽበት ቴክኒክ በጣም ሳላደንቅ አላልፍም እሱን ማይክ አጠቃቀምሽ በጣም ቆንጆ ነበር ከዛ ደግሞ እስከዛሬ እንግዲህ ስንመጣ የምንነግርሽ የድምጽ አካሄድ ነበር ከዳይናሚክስ ጋር በተያያዘ ተጠቀመኝ ነበር 100 በ100 የሚባል እዚህ ላይ እሱ አይነት ችግር አልነበረ በጣም ቆንጆ ነው ብዙ ሀስ ብዙ ነገሩ ቆንጆ ነው ትንሽ ቅራኔዎች ጋር ስመጣ አልፎ አልፎ አላቅም እንግዲህ ወይ ከተመስጦ ወጣት ያለሽ መሰለኝ ከቀኝት ትንሽ ሸረፍ አድርጎ ተመልሶ ደግሞ የመግባት ነገሮች ነበሩ ከቀኝት ከመውጣት ጋር እንግዲህ ካለንበት የውድድር ወቅት አንጻር በጣም ከባድ ጥፋት እንደሆነ ብዙ ጊዜ ደጋግመን አንስተናል ሌላው ደግሞ ከስሜት ጋር ወይ ኢሞሽን ከምንለው ጋር በተያያዘ የዚህ ሰፈን ዘይዘማው ስሜቱ ምንድነው ብለን ስንል ፓትሪዮቲክ ፊል አለው አይደለ ያርበኝነት ስሜት አለው ወኔ አለው እና እሱ የለም ሙሉ ለሙሉ ማለት ይቻላል በጣም ቆንጆ አዚያዚያም ነው በደንብ ዘይማውን ተረድተሽዋል ምናምን ግን ያ ስሜቱ በቃ የለ ሚሊተሪ ፊል አለው አይደለ የፓትሪዮቲክ ነገር እሱ ያርበኝነት ነገሩና እሱ ነው ህይወት በጣም የሚሰጠው ለዘይማው ግጥሙን ዘይማውን አጥንቶ ከማለት ባለፈ ስናወራ ማለት ነው ሶ እሱ ጎሎብኛል
هنوك بتعم كنجو مرجع الجيك بتعم كنجو أكرر تفتح بالنبرنا من عنده هون كمان ناوكم زاريجن هنوكن إذا هلا متاهل نامسكنا هلا ندزيو بتكتلش على هالمالت كذي بلاي هون ندزيو سهون كذي بلاينا أنت جاب بتعم ميجر مونجر أوتنتسيتي نوكا أديس دمس إنسامالنا أديس دمس أوي يا راسون كلاريزو يمتا هنوكم ميبار هي الجيك بتعم تلك ستوتان أنت قارن من بره رجعته لكزي ما هو يزي ما حساب قتمو everything ميفل جونينت رجعته نزان بير رجعته سل فيزيكالي متاسعيون أجر بتشاسعون دمسوست أزيزي مست يم من السماء ينبرون أجر تمسطه بتعم بتعم الجيك بتعم جرون بير بكام مرور مرور موسيقى أست immersed in Denberg بدهم بيستاوكان سميتون يترددها بيت كذا ودنيا يعجبها بيت منجر بتعم كنجون بير أنت قارم مي phrasing نعاري ميلوديك phrase وشيء زي ما هرجعته كهيد بتام كنجونة برا بزونة قارو كنجونة تسمام تونيال أنت قارم كرديتها وشيء نبروي عندند يزي ما هرجعت مزجالي إن تل بله متزجع وزجاج هون كدم سل phrasing أنا سوينيال لا عند يزي ما هرجعت نستو ميتشارس بدرست هرجعنا أكيد وتروي هنا ستزجع تل لا تلو عليه يزان ساعات النشكة كنيت يموت أثناء يتوسعون بتوش لي يسمعنا بقى كذا وتشكل مايك أياز ترانا برا مينوك مايك أياز يا كبون بوتاس النيس كذا فيت بتام تناجع غرنا دمس أчин نازلي ويم ي أفنج عينت دمس مي مسلو نو لين يعني يسمعن لان تبى تكلنا مزفنو جن مايكو باق بابو سايا سيكر عند زينت دمس بثلي يوم جمر يا زورا كبابين دزانا برا سيسمعنا برا يا مايك سياز ميت يمي بالو ني دمس أчин رينج يا بزاؤنا frequency ندال يا بزاؤنا يا دمس أчин ودافن جاينت أكاهلي دالن دسو أتادرج أباكهن كذا وشي كونجونو يقول تاتشوم تسمام تونيا راهيل زتانيشي سمم متوامسا هينوك زتانيشي زتيمت إشي راهيل النا هينوك سلام لنا أنتيهون يقول تاتشوم بتام غروب موسيقانو يزاتشو يوم تاتشوت كراهيل جمرالو تشالش تنشا موش نبرة أهم بقونش بتام ترو ندمش عن فلقة من يوم تناشن دي تبك نمني يلا كونجونو ميجر وردش على بزويس راسو لينو راسو ها واتش أوكي وتشجن عندهم ريفرس قلبتو عندهم بتأم تأكل أي إنرجيو تنش عنده تبالو بروكين دالو يا ربعين نتون سميتنو تنش ياتانونجي عنده موسيقى عظيمة شوال بدب كونجونا برجن عهونم دكامي تاي بيشال كاستش للتوجي متفلقي إنرجي على جن على وكم قد بهما مش مكنياتيون تنش قول مثل ما وطأت ستدكمي بساو النتش لاي جمر تنش إياه يونا برا بترفاك هك إني تانجل كونجونو زتانيشي سممتو عمسا هنوك يانتن بتقام عارفنو عدس كلم عدس دمت عارفنو يتبالو نقرولو تككلنو إيهن النقر تقبقو قن يمجمّر يهو زور لاي ترو قول مثل برا ولتن يهو زور لاي قن عانتم كما جم مرياوي لك قول بتنش مايكو يسبان لويس مايكو هو دي سبان مونيتر لا يسمان لويس مايك عندنا نجزي هو دي سبان لندزي بتأم قول بتم فلق مايكو هنا بدم زا لساوند مان من ناقرنو ممكن يا توم يا ما جم مرياوي لا إنا هو للتانية وفرس لاي تنش سلطة لا يبينو بس زي تنسى عند بوتابتشا يكينيت شجرة له بترفقن يا دمس أنك لم تبقى وبتاع ما أعرف إنه لان تم زت إنشي سبب ما توامسا الشين ده من ناتشو ونكون لتلاق وادوا على الرسالة وإني لكم نانت ستلو تلاق كلايني تجناني نو نا يتجمعون دمو بالون قصة سيتوبيا بس ميل جماري نامس الجنا لين راهيل بدكامي ونكون ده سالا شابرن ناكبر لين زاري له الله شو لما اللاوي يتوبيا حزب جن لما اللاوي يسولج كبرنا ويتجلز أو كقدام كلام الملف
يسلطنا اتساسبنا ياشنفو امنتنا ياشنفو زالينا كقودا قلم الف يميل ايتانم የሚያስፈልገን ይመስለኛል ስለ አድዋ ስለዚህ ለመላው የሰው ልጆች እንኳን አደረሳችሁ ላለው ራሂል በጣም ቆንጆ በጣም ቆንጆ ዘፈን አመጣሽ የኪውና ብዙ ነገሩ ወደ ሴት ዘፋኝ ሲመጣ እንደሚፈትን ያስታውቃል ዘፈኑ ላይታቻለሁ ከዛ ደግሞ ብሩኬ ማቤሎም እንዳሉት በቃ ይሄ የወንዶች ላይ የሚታየው አይነት ሽለላና ፍከራው ስሜት ሁሉ አለውና በሴት ካራክተር ውስጥ እሱን ማምጣት ሌላ እንትን ክሎት ይፈልጋል በቻልሽ መጠን የመጡ ነበሩ ግን ከዛ በላይ የለሰለሱና ፈገግታ ያላቸው ደግሞ ድምጾችሽም ነበሩና እነሱ ከስሜት የሚያወጡ ይሄ በቃ ግርማ ሞገሱን ትንሽ ሳሳ የሚያደርጉ ነበሩ ግን እኔ በጣም ብዙ ነገሩ በቃ ወደ አንቺ መጥቶ ኪው ተስተካክሎ ያንን ሁሉ ግጥም በዚህ ደግሞ በስልተመት ውስጥ ያለውን ስሜት ሁሉ ያረክሹ ነገር ደግሞ በጣም በጣም የሚያስደንቅ ብቃት እንዳለሽ ያሳያል ታመሽ የመጣሽ እንደውም እስካይመስል ድረስ አልደከመሽም ኃይለኛ ዘፈን ነው ላይታች ያለ የሚቆይ ዘፈን ነውና ከካራክተሩ ከጾታውም አንግል አየዋለሁ የነበረውን ትንሽ የመሳሳት ነገር 9850 ነው ሜጋ ምኖርሽ ሄኖክ በጣም ቆንጆ ያንተን የድምጽ ከለር በቃ የሚመችህ አይነት ነገር ባለፈው ለውነት ስለሚለውን ከዚህ አልበም ውስጥ ሰርታ ያለናል እንደውም ከመህሪ ጋር ያወራን ነበር ስለዚህ አልበሙ ስላሉ ዘፈኖች እና ይዛንም አንድ ተረትና ምሳሌ ነው ጣል አርገሽ ነበር ዛሬም አልተቻልሽም በጣም ይገርማል ብዙ ጊዜ ሰዎች ውለታ ይውሉና ባንዱ አይማሩም ድጋሚ ውለታ ይውላሉ ግን ምንም ትርፍ ከሌለው አንዳንዴ ምን ያደርግልኛል ብለሽ ልትተይ ትችያለሽ ማድረግሽ መልካም ሆኖ ሳለ ግን ባደረግሽው ልክ ካልተከፈለሽ አንዳንዴ ሁለታም ስትይኮ ይከፈለኝ ብለሽ አይደለም የምትዩ ግን ደግሞ አንዳንዴ የምትፈልጊው ምላሽ አለና ያ ማመንን ልሸኘው ነው የሚለው በቃ ማመን ያቆመ ነው ያሳዝናል በጣም ግን ካራክተሩ መጥቶ ነበር ጥፋቶቹ ብዙ ነገሮቹ በቃ የዜማ ስትራክቸርም ቆንጆ ላንተ የሚስማማ ነበር ብዙ ነገሩ ቆንጆ ነው አንተ ጋር 9900 ነው ላንተ ነው እሺ ዳኒቶችን እጅግ በጣም እናመሰግናለን ሄኖክን እንዲሁም ራሄልን በሁለተኛ ዙር ስራቸው በድጋሚ እናገኛቸው ነው የሚሆነው ዛሬ ማን ይሰናበታል ሳይሆን እነማን ይሰናበታሉ ያለን ወደድራችን ያካሄደን የምንገኘው ዛሬ ካሉን 6 ተወዳዳሪዎቻችን መካከል ሁለት ተወዳዳሪዎች ሲሰናበቱ አራቱ ደግሞ የዛሬ ሳምንት ከመናገኛቸው የምድብ 1 አራት ተወዳዳሪዎች ጋር አንድ ላይ ተቀላቅለው 8 ሆኖ ከዛይን ባንድ ጋር እዚህ መድረክ ላይ የምታገኛቸው ነው የሚሆነው እነማን ይሆናሉ የሚለውን ደግሞ ዛሬ እንግዲህ እስከ መጨረሻው ድረስ አብራችሁን ቆይታ አስተድርጉ የምታውቁት ነው የሚሆነው የሰዓቱ አጋሮቻችን TTK Industries Sky Samuna እና ኢትስዊች ናቸው ከልብ ነው የምናመሰግነው ከመልእክት በኋላ ደግሞ ስራዎቻችን ወደ አላቀርቡ ተወዳዳሪዎች እናልፋለን በእያላችሁበት መልካም በዓል ከፋና ላምሮት ጋር ጥሩ ጊዜ ሆነላችሁ